አደራዳሪነትን በይፋ እንደማንቀበል ለዓለም መንግስታት እናሳውቃለን። ስጋት ላይ ጥሎ የነበረው ረሃብ ተቀልሷል ብሏል። ስለዚህ ባይሆን የረሃብ ስጋት የለም። እዚህም ሰዎች ሳይሞቱ አይቀርም። የደብረ ጽዮን አጃቢዎች ጭምር አይደር ሆስፒታል ውስጥ ሳይገደሉ አይቀርም። 300 ወደ 300 የሚጠጉ የኤርትራ ስደተኞች እስካሁን ድረስ የት እንዳሉ አልታወቁም፣ ጠፍተዋል። እና በዋናነት ህወሓት አሁን ወደ ፌዴራል መንግስትና በኢትዮጵያ ፖለቲካ ውስጥ ተመልሶ ለመደራደር የማይችልበት የሞራል እና የቅቡልነት ጥያቄ አለ። የኢትዮጵያ መምህራን እስከ ስራ ማቆም አድማ ድረስ ሊያደርስ የሚችል እንቅስቃሴ እያደረጉ ስለ ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ ለዚህ መርሃ ግብር ያዝናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በሬ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችን እስከ ፍጻሜ በመቆየት መረጃዎችን እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንደምን አደርክ? ዛሬ ብዙ ዩኒቨርሲቲዎች እስካሁን በተለያዩ መርሃ ግብሮች ሲያስተምሯቸው የነበሩ ተማሪዎችን ያስመርቃሉ። ለመላው የተለያዩ ተቋማት ላይ የሚመረቁ ተማሪዎች ምሩቃን እንኳን ደስ ያላችሁ ማለት እንፈልጋለን። በኢትዮ ኒውስ መረጃዎችን ማቅረብ መጀመር ይችላል። በለጠ መልካም። በላይ ሁለት መረጃዎች ወደ ትግራይ ይወስዱናል። ሌሎች መረጃዎች ደግሞ ሌሎች አካባቢዎችን የሚመለከቱ ናቸው። እስኪ መጀመሪያ የፌዴራል ፖሊስ መግለጫን በማቅረብ ልጀምር። የፌዴራል ፖሊስ የክልል የማንነት ጥያቄን በኃይል ለማስፈጸም የሚንቀሳቀሱ አካላትን አልታገስም ብሏል። የጌዲዮ ዞንን በኃይል ክልል ለማድረግ የሚንቀሳቀሱ አካላት ደርሼባቸዋለሁ ብሏል የፌዴራል ፖሊስ። ከዚህ ጋር በተያያዘ በተለይ በደቡብ ኢትዮጵያ የተለያዩ ልዩ ወረዳዎች፣ ዞኖች፣ ልዩ አስተዳደር ወደ ክልል ለመረወጥ የሚደረጉ እንቅስቃሴዎችን አልታገስም ብሏል። በህጋዊ መንገድ ብቻ ነው ማቅረብ የሚችሉት እንጂ በኃይል በአመፅ እና ከዚህ ባለፈ ደግሞ ሁከትና ብጥብጥ በመፍጠር የማንነት ጥያቄዎችን ለማስመለስ የሚደረጉ እንቅስቃሴዎች የኮሚቴ አባላትን በዚህ የሚንቀሳቀሱ አካላት ከድርጊታቸው እንድታቀቡ ብሏል። በላይ እንግዲህ ከዚህ ጋር በተያያዘ ያው እንደምናስታውሰው በላይ የ11 11 ባለ 2011 ሐምሌ 11 ቀን የሲዳማ ክልልን ለመመስረት የነበረው እንቅስቃሴ በንጹሐን ሰዎች ላይ ያደረሰውን ጉዳት የምናስታውሰው ነው። በእምነት ተቋማት ጭምር ይርጋለም አለታ ወንዶ አካባቢ የሆነው ነገር ሐዋሳን ጨምሮ የምናስታውሰው ነው። ከዛ ወዲህም በቅርብ ጊዜ ደግሞ በጉጂ ትላንትና የፌዴራል ፖሊስና አቃቢ ሕግ የክስ ፋይል ከፈትኩባቸው ያላቸው አካባቢም በአሪ ወረዳ በጅንካ አካባቢ የነበረው ነገር እናስታውሳለን። ከዛ በፊት ማማሮ አካባቢ ያለውንም የምናስታውሰው ነው። እነዚህን ድርጊቶች በጽኑ አወግዛለሁ ብሏል ፌዴራል ፖሊስ። በተለይ በእነዚህ የክልል የማንነት እንቅስቃሴ ጥያቄዎች ላይ በቀጥታ ተጎጂ እየሆነ የነበረው አማራው ነው። እንደ ማገቻ ወይ ደግሞ ቀጥታ ሰለባ እያደረጉ ንጹሐን ይገድሉ የነበረው በዛ አለ። ይህን እንግዲህ ግምት ውስጥ እንዲያስገቡት ነው ፌዴራል ፖሊስ ያሳሰበው። በላይ ከዛ የሌላ ወደ ትግራይ አጠቃላይ መረጃዎቻችን ከመመለሳችን በፊት የኬንያና ሶማሊያ የሶማሌ አዲሱ ፕሬዝዳንት ሀሰን ሼክ መሐመድ ወደ ናይሮቢ ለይፋዊ ጉብኝት አምርተዋል። የኬንያና የሶማሌ ግንኙነት ላለፉት የሶማሊያ ማለት ነው ላለፉት 3 ዓመታት ተሻክሮ የነበረው ግንኙነት እንደገና በአዲስ ይጀምራል ተብሏል። ከኬንያ ይገቡ የነበሩ የአትክልትና ፍራፍሬ፣ የጫትና ሌሎች የእርሻ ምርቶች ወደ ሶማሊያ እንዲገቡና ገቢ ያድሉንም ኬንያ እንድጠቀም የሚል ስምምነት አለ። ከዚያም የጸጥታና ሌሎች የኢኮኖሚ የጸጥታና ሌሎችም ያልተገለጹ ስምምነቶችን ማድረጋቸው ነው እየሰማን ያለ ነው። ይህ እንግዲህ ያው የምስራቅ አፍሪካ ፖለቲካ ውስጥ ጉልህ ሚና ያለው ስለሆነ ነው። አሁን አዲሱ የሶማሌ ተመራጭ ከኤርትራም ከጅቡቲም ከኬንያም ከኢትዮጵያም አንጻር የራሱ ፖለቲካዊ ንባብ ስላለው ይህን መረጃ ማቅረብ ያስፈለገው። ወደ መቀሌ ስንሄድ በላይ የምናገኘው የመጀመሪያው መረጃችን የህወሓት ፖሊስ ቢሮ ድርድሩን በተመለከተ ለህዝብ የሚያሳውቃቸውን ነገሮች እና ይህንን የሚመለከት ኮሚቴ እንዲቋቋም በፖሊስ ቢሮ ስብሰባ መደረጉን ሰምተናል። ከዚህ ጋር በተመለከተ የአፍሪካ ህብረት አደራዳሪነትን በይፋ እንደማንቀበል ለዓለም መንግስታት እናሳውቃለን የሚል
ሐሳብ አብሮ እንደተነሳ ነው እየተገለጸ ያለው። ባለፈው በተገለጸው ያለ ውሳኔ ነው የሚል ነገር አለ አፍሪካ ህብረትን አንቀበለውም የሚል። አሁን ግን ጉዳቶችና ጥሞቹን በደም ፖሊስ ቢሮ አሳይቶ ለዓለም አቀፍ ተቋማት ማሳወቅ አለበት የሚል አቅጣጫ እየተሰጠ እንደሆነም ነው የሰማነው። ከዛ ውጭ በትግራይ ክልል የሚንቀሳቀሱ ተቃዋሚዎች ከሱ በፊት ያው የህወሓት ፍላጎት ከዚህ በፊት የተገለጸው እንግዲህ ፖሊስ ቢሮ የሚሉት ምን ይወስናል የሚለው ነው ያለን። ግን ከዚህ በፊት ከገለጹት ምን እንረዳው በኬንያ አደራዳሪነት እንዲቀጥል ነው የሚፈልጉት። ሎካንም እንልካል ወደ ኬንያ ያሉ ነው። ዓለም አቀፍ ማህበረሰብ ደግሞ እንዲታዘብ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ የአፍሪካ ህብረት እንዲሁም ደግሞ የዩናይትድ አረብ ኤምሬትስ እንዲታዘቡ። ነገር ግን ኬንያ እንድታደራድር ፍላጎት እንዳለው ከዚህ በፊት ዋት ገልጿልና ለማስተዋወስ ነው። አሁን የኢትዮጵያ መንግስት የአፍሪካ ህብረትን አደራዳሪነት የተቀበለው ስለሆነና እሱም በሱ ማቀፍ የሚካሄድ መሆኑን ተከትሎ ነው እንግዲህ ህዋት እንደገና አዲስ ውሳኔ ለመወሰን ስብሰባ የተቀመጠው ማለት ነው። ለከና በላይ ትግራይ ያሉ ተቃዋሚዎች ሳልሳይ ወያኔ ውናት ባይቶና የሚባሉት ጠንከር ያለ አቋም አንጸባርቀዋል። በተለይ ህዋትን በተመለከተና ድርድሩን በተመለከተ ሌሎችንም የህገ መንግስትና ያስተዳደር ጥያቄዎችን ማብረው አንስተዋል። ህዋት በዚህ ድርድር ውስጥ የትግራይን ህዝብ ወክሎ ከፌደራል መንግስቱ ጋር መደራደር ብቻውን አይችልም የሚል እና እንደውም ህዋት አሁን ለደረሰው የትግራይ ህዝብ አጠቃላይ ቀውስ ተጠያቂ መሆን አለበት ብለዋል። ሶስቱም የሶስቱም ድርጅቶች ተወካዮች አንድ ባንድ የተናገሯቸው ነገሮች አሉ። ከነዚህ መካከል በተለይ የባይቶና ቃል አቀባይ ህዋት የፈረሰ ድርጅት ነው፣ ፈርሷል፣ እንደገና ሁላችንም ትግል አድርገን ህዝባዊ ትግል አድርገን ጦርነቱ በድል አድርገን ከተመለስን በኋላ ተመልሶ ብቻውን አልነበረም የትግራይን ክልላዊ ስልጣን መያዝ ያለበት ወይ ደግሞ እነሱ በእነሱ አገላለጽ የትግራይን መንግስት ስልጣን መቆጣጠር ያለበት ብቻውን አይደለም። ህዝባዊ ትግል እንደማድረጋችን መጠን በዚህ ተሳትፎ ያላቸው አካላት እንደ አዲስ መንግስት መቋቋም ነበረበት። ስለዚህ ህዋት ትግራይ መንግስትን እንጂ ህዋትን አይደለም ወደ ስልጣን ለመመለስ የታገል ነው። የትግራይ መንግስትን ለመመስረት ነው እንጂ ህዋትን ወደ ፊት ለማምጣት አይደለም ይላሉ። ሌሎቹ ደግሞ የህገ መንግስት ጥያቄዎችን ሁሉ ያነሳሉ። በዋናነት ህዋት አሁን ወደ ፌደራል መንግስትና በኢትዮጵያ ፖለቲካ ውስጥ ተመልሶ ለመደራደር የማይችልበት የሞራል እና የቅቡልነት ጥያቄ አለበት። ለዚህም ደግሞ የ2010 በህዝባዊ አመጽ እየተባረረው ቅቡልነት ስለሌለው ነው። ስለዚህ በየትኛው ቅቡልነቱ ነው ከትግራይ አንጻርም ከኢትዮጵያ አንጻርም ወደ ፖለቲካ ድርድር የሚመለሰው? እና የቅቡልነትና የሞራል ጉዳይ የሚነሳበት ድርጅት ስለሆነ ይህን ማድረግ የለበትም ብለዋል። ትግራይ ውስጥም ፈርሶ ነበረ፣ ፈርሶ ሌላ መንግስት ተቋቁሞ ነበር። ስለዚህ አሁን ተመልሶ የመጣው በህገ ወጥነት ነው። የያዘው ስልጣንም ህጋዊ አይደለም። ምርጫ አድርጌ ያለው ሌሎች ነገሮችንም ቢልም እሱም የሞራል ተቀባይነት የለውም የሚል ጠንከር ያለ ክስ እያሰሙ ነው። ይህንን አስመልክቶ ደግሞ እንግዲህ የህዋት ቃል አቀባይ ጌታቸው ረዳና እንደገና በዓለም አቀፍ ደግሞ ደረጃ የህዋት ወኪል የሆኑ ሰዎች ህዋትን ለመከላከል ሞክረዋል። ጌታቸው ረዳ ያው ባለፈውም ቀበጥ ናችሁ ያለዋል። የጥላት አስተሳሰብ ነው ይሄ አሁን የምታነሱት ሀሳብ የጥላት አስተሳሰብ ነው የሚል አለ። የህገ መንግስት ጉዳይም ደግሞ በውጭ ያለ የህዋት ወኪልም ፈርሷል የተባለው የህገ መንግስት ጉዳይም እንደሚሉት አይደለም። ካሁን በፊት 8 ጊዜ ተገናኝተው ከደብረ ጽዮን ጋር ተነጋግረዋል የህወሓት ተቃዋሚዎች። ስለዚህ አሁን እያነሱት ያለው ጥያቄ የጥላት አጀንዳን ለማራመድ ነው የሚል መልስ ነው እየሰጧቸው፣ ወይ ደግሞ አርፎ መቀመጥ አለባቸው አይነት ማስጠንቀቂያ ጭምር ሰጥተዋል። እንግዲህ ውዝግባቸው ይህንን ነው የሚመስለው። በላይ ወደፊት ደግሞ የበለጠ የሚሆን ነገሮች አሉ። ከዚህ ጋር ተያይዞ ባለፈው ምናልባት ያው በመረጃ ጊዜያችንም ያላቀረብነው ጉዳይ አለ። ይህን አሁን ከሚሰማው የከረረ አቋም ባሻገር የትግራይ የህወሓት ሲቪል እና ወታደራዊ ክንፉ ለሁለት ተከፍሎ ነበረ ከድርድር አንጻር። በዚህም ሰዎች ሳይሞቱ አይቀርም፣ የደብረ ጽዮን አጃቢዎች ጭምር አይደር ሆስፒታል ውስጥ ሳይገደሉ አይቀርም። በአንድ ጎን እነ ታደሰ ወረደና እነ ጻድቃን እና ተቃዋሚዎቹን ይዘው የትግራይ ጊዜያዊ ሰራዊት የሚባለው ወይ ደግሞ እነሱ ዲኤፍ እያሉ የሚጠሩት እሱ እነዚህን የህወሓት
የትግራይ ህዝብ ለዚህ ሰቆቃ ያበቁትን ሰዎች በቁጥጥር ስር አውሎ አዲስ አካታች መንግስት የትግራይ መንግስት መመስረት አለበት የሚለው ነገር እየከረመቶ በዛ ልክ የታሰሩ ሰዎችም አሉ ከተቃዋሚዎች የተገደሉም አሉ የሚል ነገር አለ። እንግዲህ እሱን በዚህ ድረስ እየተካረ ጉዳዩ እየመጣ መሆኑን ነው አንዳንድ መረጃዎች የሚያመለክቱት። በላይ እንግዲህ ከዚህ አንጻር የህዋትና የትግራይ ጉዳይ ይሄን ቆረ ደግሞ ወልቃይትን በተመለከተ ደግሞ ያሉ መረጃዎችና አስተያየቶች በተለይ የወልቃይት ጉዳይ ሰሞኑን እንደዋና ጉዳይ የሆነ ነው። በአንተ በኩል ያሉት መረጃዎች ጨምርና የወልቃይትን ጉዳይ ግን እንመለስበታለን። በላይ አመሰግናለሁ በለጠ። ከዚሁ ከትግራይ የሚያቆየን ሌላ መረጃ አለ። የዓለም ምግብ ድርጅት በተለይ ይህንን ዘገባ ያወጣው ቢቢሲ ነው። የዓለም ምግብ ድርጅትን ጠቅሶ አንድ መረጃ ወጥቷል። ትግራይን በተመለከተ ከዚህ ቀደም የራህብ አደጋ ተጋርጧል በትግራይ የሚል ከፍተኛ ዘመቻ ሲደረግ ነበረ። ርብርብ በእርግጥም የሰውዬ ቀውስም ስለነበረ እሱን በተመለከተ ዋናነት የዓለም ምግብ ድርጅት እንዲሁም ሌሎች ግብረሰናይ ድርጅቶች ሲያነሱት የነበረ ጥያቄ አለ ከረሃብ አንጻር። አሁን ቢቢሲ የዓለም ምግብ ድርጅትን ጠቅሶ እንደዘገበው በትግራይ ያስፈራ የነበረው ወይም ስጋት ላይ ጥሎ የነበረው ረሃብ ተቀልብሷል ብሏል። ስለዚህ አሁን የረሃብ ስጋት የለም። በዚህ ምክንያት ሊመጡ የሚችሉ ቀውሶችን በረሃብ ምክንያት መታደግ ተችሏል ነው የሚለው። እንግዲህ የዓለም ምግብ ድርጅት 1.1 ሚሊዮን ለሚሆኑ የትግራይ ተወላጆች ባለፉት ጊዜያት ምግብ ማድረስ ተችሏል። በተለይ አሁን ለሰውዬነት ሲባል የተኩስ አቁም ከተደረሰ በኋላ በብዙ የግብረሰናይ ድርጅቶች መንቀሳቀስ መቻላቸው ይህንን ረሃብ እንዳስቀረ ነው እንግዲህ የዓለም ምግብ ድርጅት የገለጸው። ይህንን ተከትሎ ታዲያ ጌታቸው ረዳ ምላሽ የሚመስል ነገር እዛው ለድርጅቱ የጻፈውን እየተመለከትኩ ነበር ነው። እናንተ ራሳችሁ ባለፈው ሳምንት ሳይቀር ነዳጅ አጠረን፣ ችግር ወዳለባቸው አካባቢዎች ተንቀሳቅሰን ማድረስ አልቻልንም ስትሏል ነበር እና አሁን በትግራይ ረሃብ እንቀልብሰዋለን ማለት ጊዜው ነው ወይ? ጊዜው አይደለም ገና ሩቅ ነን ለዛ ብሏል ጌታቸው። የዓለም ምግብ ድርጅት ግን በዚህ መታለ ላይ አይጠበቅም። በእርግጥ ቀውሶ አለ፣ አሁንም ርብርብ ይጠይቃል፣ ረሃብ ግን አያሰጋም የሚል መረጃ ነው ቢቢሲ እንግዲህ ይህን ድርጅት ጠቅሶ የዘገበው። በለጠ ሌላኛው መረጃ ከዚህ ከሰሜኑ ጦርነት ጋር አሁንም በተያያዘ አዲስ ማለዳ የኢትዮጵያ ሰብአዊ መብቶች ኮሚሽንን ጠቅሶ እንደዘገበው ወደ 300 የሚጠጉ የኤርትራ ስደተኞች እስካሁን ድረስ የት እንዳሉ አልታወቁም፣ ጠፍተዋል እና ይሄ ከጦርነቱ ማግስት ጀምሮ ክትትል እየተደረገ ቢሆንም አልተገኙም። አንድም ወደ ትግራይ ገብቶ የማጣራት ስራ ለመስራት ስለተቸገረ ኮሚሽኑ ይህንን ማወቅ አልቻለም። ሁለት ደግሞ ምናልባት ወደ ኤርትራ ስተመልሰው ቢሆን ብሎ ይጠይቃል አዲስ ማለዳ። እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን ወደ ሌላ ሀገር ሄዶ ማጣራት መብት ስለሌለው ይህንን አናውቅም፣ ነገር ግን እስካሁን ባለን መረጃ ብዙዎቹም ይጠይቁናል፣ 300 የሚጠጉ የኤርትራ ስደተኞች የት እንደገቡ አልታወቁም ብሏል። ከዚሁ ጋር በተገናኘ በለጠ እዚህ አዲስ አበባ ውስጥ ባለፉት ቀናት ወደ 200 የሚጠጉ የኤርትራ ስደተኞች ወደ አማራ ክልል ዳባት አካባቢ ወዳለ አዲስ የኤርትራ ስደተኞች ወደ ተጠለሉበት በግዳጅ እንዲወሰዱ ተደርጓል የሚል በማህበራዊ ሚዲያ መረጃዎች እየወጡ ነበርና ይህንን ጉዳዩን የሚያውቁ ሰዎች እኛንም አናግረው ነበር የሚሉ እንዲሁም የኤርትራ ተወላጆችም ይህንኑ እየገለጹ ነው የሚገኙት። እንግዲህ እዛ መደበኛ የሆነ የተዘጋጀ መጠለያ አለ፣ ወደዛ እንዲገቡ ነው ፍላጎቱ የሚል ተያይዞ የወጣው መረጃ የሚያመለክተው ይህንኑ ነው። በመጨረሻ ማቅረብ የምፈልገው የመምህራን ጥያቄን በተመለከተ የኢትዮጵያ መምህራን እስከ ስራ ማቆም አድማ ሊያደርስ የሚችል እንቅስቃሴ እያደረጉ ስለመሆናቸው እንደዚሁ ስማቸው እንዲጠቀሱ ያልፈለጉ መምህራን ነግረውኛል ብሎ አዲስ ማለዳ ጽፏል። በተለያዩ ተቋማት የሚያገለግሉ መምህራን ይህንን ጥያቄ በውስጥ ለውስጥ እየመከሩበት ስለመሆኑ እንደገለጹለት ነው የጻፈው ጋዜጣው። ዋና ጥያቄያቸው ያው የደሞዝ ጭማሪና የቤት ክራይ አበል በተመለከተ በጣም ከምናገለግለው ከምንሰጠው አገልግሎት አንጻር የሚገባን አይደለም የሚል ነው። ስለዚህ ይሻሻልልን የሚል እንደሆነ ነው እስከ ስራ ማቆም አድማ ልንሄድ እንችላለን ብለው ለጋዜጣው እንደነገሩት ነው የጻፈው። በእኔ በኩል ያሉ መረጃዎችም እነዚህ ናቸው። በለጠ ወደ አንተ ልመለስ። የወልቃይት ጉዳይ ላይ አዲሱ ነገር ምንድን ነው? ይሄ ከሰሞኑ የፌዴሬሽን ምክር ቤት ስብሰባ ጋር በተገናኘ የተለያዩ አስተያየቶች እየተሰጡ ነው። ምንድን ነው ያለው ጉዳይ? በዛው ማስተያየት ጨምር በላይ ያው ያሉ ጉዳዮች ይታወቃሉ። ያው
የፌዴሬሽን ምክር ቤት የማንነት ነው ወሰን ጉዳይ ቋሚ ኮሚቴ ጉዳዮችን ጨርስ ከሆነ በፍጥነት ከመለከታቸው አካላት ጋር ተነጋግረን ወልቃይትን ጉዳይ እንጨርሳለን የሚል ነገር ነው። ያው ወልቃይት ጉዳይ እንደሚታወቀው እስካሁን ድረስ ህወሓት በኃይል አካባቢውን ከለቀቀ በኋላ ላለፉት 2 አመታት በጀትም የለውም ያካባቢው ምክር ቤት የለውም በአማራ ክልል ማይታወቅም በትግራይ ክልልም የለም የፌደራል መንግስቱም አያውቀውም ዝም ብሎ ግን የአማራ ክልል መንግስት በወክልና የሚያስተዳድረው አካባቢውን በጀት ከተለያዩ ዞኖች ወረዳዎች እየቀነሰ ነው የሚያስተዳድረውና ይሄ ጉዳይ ልባት ማግኘት አለበት። የማንነት ኮሚቴው በተለይ እንግዲህ ላለፉት 30 እና 40 አመታት ትግል ሳደርግ ነው የቆየሁት ከ1972 ጀምሮ ይላል የማንነት ኮሚቴው አካባቢው የማንነት ጥያቄ ያለው ነው የማንነት ጥያቄው እንዲመለስ ለሚመለከታቸው አካላት ካሁን በፊት ያሲያቀርቧቸው ነበሩ እና ደግሞ ይሄ እንግዲህ ለአሁኑ ለውጥም እንደመነሻ ምክንያት ተደርጎ ይታወቃል። በላይ በተለይ ነው ኮሎኔል ደመቀ ጎንደር የመጣፈን ያለመጣፈን ጉዳይና እነሱ ያ ህዝባዊ እንቅስቃሴው ነው ደግሞ የነበረውን ታምቆ የነበረውን የህዝብ ጥያቄ ባንድ በኩል ያመጣ ነው። ግን ከዛ በኋላ አካባቢው ያለው ሁኔታ አካባቢው የማንነት ኮሚቴው አካባቢውን በጊዜያዊነት እንዳስተዳድር ከተደረገ በኋላ የህዝባዊ ማንነት አስመላሽ ኮሚቴው ይሄ ያልመለሳቸው ምላሾች አሉ። ለምሳሌ ከዛ በፊት የማንነት ኮሚቴ ከ40 ሺህ ሰዎች አካባቢ አካላዊ ጉዳት፣ ሞት፣ ግድያ ተፈጽሞባቸዋል፣ በርካቶች በመቶ ሺህ የሚቆጠሩ ደግሞ አካባቢውን ለቀው ተፈናቅለዋል የሚሉ ማስረጃዎችን ለፌዴሬሽን ምክር ቤት አቅርቦ ነበር። በዛ መሰረት ይሄ ማንነት ኮሚቴው አሁን ሱዳን ውስጥ ወደ 13 የወልቃይት ተወላጆች የሚኖሩባቸው ማህበራቶች አሉ። እንደዚህ አውስትራሊያ፣ አሜሪካ፣ ኡጋንዳ እና ደግሞ ወደ አማራ ክልልና ኢትዮጵያን ጨምሮ በተለያዩ ቦታዎች ደግሞ አካባቢ የተፈናቀሉ ሰዎች አሉና እነዚህን ሰዎች ወደ አካባቢያቸው መልሶ በማስተናገድ በኩል ጥያቄያቸውን በመመለስ በኩል የማንነት ኮሚቴው ያደረገው ነገር የለም የሚል ነገር አለ እስካሁን። እሱ ደግሞ በአንጻሩ ደግሞ ይህንን ለማድረግ የሚያስችል የአካባቢው በጀት ስላልተለቀቀ የአካባቢው መሰረተ ልማት መልሶ አገልግሎት እንዲጀምር ስላልተደረገ ሰዎች አካባቢያቸውን ቢወዱም ከሱዳን ከአውስትራሊያና ከአሜሪካ መጥተው ህወሓት በኃይል ያፈናቀላቸው ሰዎች ወደ አካባቢ መጥተው ለመስፈር ደግሞ የአካባቢው በጀት ተይዞብኛል፣ የመሰረተ ልማት ችግር አለ የሚሉ አዳዲስ ነገሮች ተነሷና ይሄ ሁለቱ ጥያቄ በዛና በዚህ መካከለ እየተገፋፋ የአማራ ክልል ጉዳዩንም በቋሚነት ከየገፋ ከፌደራልና ከፌደሬሽን ምክር ቤት ጋር ከመስራት አንጻር የሚያድጉ ጉዳዮች ተጥቶ አሁን የመጨረሻው የወልቃይት ጉዳይ የሪፍረንደም ወይ ደግሞ የህዝብ ውሳኔ እንኳን ይምጣ ቢባል በቅድመ ዝግጅት የተሰሩ ስራዎች ተመልሶ አካባቢው ዋጋ እንዳያስከፍሉት እንሰጋለን የሚሉ አዳዲስ ጥያቄዎች ናቸው እየተነሱ ያሉት። በላይ ይሄ ህዝባዊ አሁን አንተ ያነሳው በለጠ የማንነት ኮሚቴው ነው። እንደ መንግስት አንዳንዶቹ በመንግስት ሊሰሩ የሚችሉ ይመስላሉ አሁን ከገለጽከው አንጻርና መንግስት ዳሁን ብልጽግና ነው ደግሞ በመንግስት ደረጃ እንግዲህ አቶ አሸተ ደምለው የማዕከላዊ የብልጽግና ማዕከላዊ ኮሚቴ አባል ናቸው። ዞኑን የሚያስተዳድሩት እሳቸው ናቸው። ሌሎችም ብልጽግና በየደረጃው ልክ ሌሎች አካባቢዎች እንደሚደረገው የወጣት ሊግ ሳይቀር አለው እና በመንግስትና በፓርቲው ደረጃ ሊሰሩ የሚገቡት ነገሮችስ ምናልባት ያቅም ውስንነት ቢኖርበት የኮሚቴ ወደ ኮሚቴው ብቻ መውሰድ ይቻላል ይሄን ነገር ወይ የሚለውን ከመንግስት አንጻር ያለውን ባጭሩ ብታየው። አዎ ልክ ነው። በላይ ኮሚቴውማ ባለፈውም እንግዲህ በ4 ወራት ወይ ከ3 ወራት በፊት እዚህ አዲስ አበባ መጥተው ሁሉ በጀት ይለቀቅልን ብለው ጠቅላይ ሚኒስትሩን ጭምር ምክትል ጠቅላይ ሚኒስትሩን የፌዴሬሽን ምክር ቤት ተወካዮችን ገንዘብና ኢኮኖሚ ማት ቢሮ ሌሎችንም የክልል መንግስታትን በአጋርነት እንኳ ድጋፍ እንዳደረጉላቸው እየጠየቀ ነው ማንነት ኮሚቴው። በአንጻሩ ደግሞ በመንግስትነትም በፓርቲነትም አካባቢውን እያስተዳድረው ያለው የአማራ ክልል መንግስት ከፍ ሲል ደግሞ ብልጽግና በሀገር አቀፍ ደረጃ በፓርቲ ደረጃ ደግሞ እሱ ኃላፊነቱን አልተወጣም፣ ምንም ጥርጥር የለውም። የማንነት ኮሚቴውም እኮ አሁን የአካባቢው በጀትና መሰረተ ልማት የተሟላ ቢሆን ኑሮ ህወሓት በኃይል ከአካባቢ ያፈናቀላቸውን ሰዎች ወደ አካባቢያቸው እንዲመለሱ ማድረግ እንችል ነበር ሲል መንግስት በጀቱን ይዞበት መንግስት የአስተዳደር እውቅና የምክር ቤት መቋቋሚያ ጉዳዮችን እና አዋጆችን እነሱን መንግስት ስላልፈቀደለት አሁንም በልመና ገንዘብ ነው እየተዳደረ ያለው አካባቢው። ጉዳዩ ወደ መንግስት ነው ተመልሶ የመጣው፣ ምንም ጥርጥር የለውም። በላይ የማንነት ኮሚቴው የራሱ በጀት ኑሮት ህወሓት ያፈናቀላቸውን ሰዎች አዲስ አበባ ውስጥ ያሉትንም ጎንደርም ያሉትንም ባህር ዳር ያሉትንም ሱዳንም ሌላም ሀገር ያሉትን አምጥቶ ወደ አካባቢያቸው ለመመለስ ማንነት ኮሚቴው እንደተባለው ይሄ ትልቅ ስራ ነው
መንግስታዊ ኃላፊነት ነው። ግን እነዚህ ሰዎች አካባቢው በጀት ባለመለቀቁ በላይ መብራት የለም አሁን ወልቃይት ውሃ የለም፣ የጤና ተቋማት የሉም፣ ሌሎች የመሰረታዊ አገልግሎቶች የሚሰጡት ትምህርት ቤቶች፣ ሆቴሎች፣ ሌሎች ተቋማት በተሟላ ሁኔታ ሊሰሩበት የሚችሉ ደረጃ አይደለም። ይሄ ደግሞ የመንግስት ችግር ነው ሆኖ የሚታየውና ይሄ ግን ዙሮ ዙሮ አካባቢ ዋጋ እንዳያስከፍለው የአማራ ክልል መንግስት ይህንን የሚከታተሉ ኮሚቴዎች እንደተቋቋሙ ካሁን በፊት ተሰምቷል። ኮሚቴዎቹ ግን እስካሁን የሚጨበጥ ስራ አልሰሩም። የኮሚቴዎቹን በመከታተል በኩልም ከጉዳዩ አንጻር እየሰሩት ያለውን ስራም ማንነት ኮሚቴውን ወርዶ በመደገፍ በኩልም የፌዴራል መንግስቱም ከዚህ አንጻር ኃላፊነቱን እንዲወጣ ቢያንስ በጀቱን በልዩ የኦዲትን መደብ እንኳ ለአካባቢ በጅቶ የእነዚህን ስራዎች ለመስራት ማነቆ የሆነውን ችግር በመፍታት በኩል እንደሚባለው የመንግስት መደበኛ መዋቅሩ እና እንደ ፓርቲ ደግሞ ብልጽግና ፓርቲ ነው በዚህ ተጠያቂ የሚሆነው። ግን አሁን የማንነት ኮሚቴውንም ለሌላ ለብዙ ዘመን እንደገና ትግል ውስጥ እንዳያስገቡት የተገኘውን እድል እና የተገኘው መልካም አጋጣሚ በትግልና በመራራ የሰዎች ህይወት ተከፍሎ የተገኘ ድልም ቢሆን ይህንን መልሶ ለማጣት የሚያስችሉ ሁኔታዎች እየታዩ ነው የሚል ትዝብት ነው እየቀረበ ያለው። በላይ አሁን ድርድሩ የሚጀመር ከሆነ በቅድመ ሁኔታ እንግዲህ ህወሓት ይህን ጉዳይ በምን አይነት አቋም እንደያዘው እየታወቀ ነው። የአማራ ክልል መሪዎችም አንዱ የወልቃይት ቀይ መስመር ነው፣ አንዱ የወልቃይት ጉዳይ ተዘግቷል እያሉ በየጊዜው የመጡት ርዕሰ መስተዳድሮች ከመናገር ያለፈ መሬት ላይ ግን ይህንን በተመለከተ ስራ የተሰራ ስራ የለም። ይሄ ደግሞ አካባቢውን ተመልሶ እነዚህ ላለፉት 40 ዓመታት ከአካባቢያቸው የተፈናቀሉ ሰዎች ባለቤትነት የመወሰን ራስን የማስተዳደር ውሳኔና ህዝበ ውሳኔ የሚካሄድ ከሆነ እነዚህ ሰዎች ግምሱ ሳይገቡ ተመልሶ ዋጋ እንዳይከፈል ነው ስጋት አለን እያሉ ያሉት። እንደ አዲስ የተነሳ ጉዳይ ይሄ ነው። በላይ ጥሩ በለጣ አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ ክፍለ ጊዜ መርሃ ግብራችን ይሄው ነው። በሌሎች መረጃዎች እንገናኛለን። እስከዛ መልካም ጊዜ ይሆንላችሁ።